በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በውጭም በሀገር ውስጥ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት የጻድቃን የሰማዕታት ወዳጆች፣ በያላችሁበት የክርስቶስ ሰላም ይድረሳችሁ። የእግዚአብሔር ልጆች፣ ዛሬም የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በረዳን መጠን የክብርት እናቱን የእመቤታችንን ጸሎትና ምልጃ ተስፋ አድርገን ጳጉሜን ለምን እንጾማለን? ጳጉሜን ለምን እንጠመቃለን? በመጠመቃችን የምናገኘው ጥቅም ምንድን ነው? ጳጉሜን መጠመቅ መተትና ድግምትን ይሽራል። ጳጉሜ 3 ርኅወተ ሰማይ ነው። ርኅወተ ሰማይ ማለት ምን ማለት ነው? በርኅወተ ሰማይ ሰባቱ ሰማያት ይከፈታሉ፣ ጸሎታችን በሙሉ ያርጋል የሚባለው እንዴት ነው የሚሉትን ጥያቄዎች እያነሳን እንማማራለን። የቅዱሳን አምላክ ልዑል እግዚአብሔር ምስጢሩን ይግለጽልን። የወለላይቱ እመቤት ልጆች፣ እንደሚታወቀው ወርሃ ጳጉሜ ኢትዮጵያን ብቸኛዋ ባለ 13 ወራት ሀገር ያደረገች ልዩ ወር ናት። ታዲያ ይቺ በሶስቱ ወንጌላውያን 5 በዘመነ ዮሐንስ በአራት ዓመት 6 ቀን የምትሆነው ጳጉሜ ብዙ ምስጢርና ልዩ ጥቅም ያላት ወር ናት። እንደሚታወቀው ጳጉሜን ብዙዎች በፈቃደኝነት በትሩፋት ይጾማሉ። በዚህም ብዙዎች ጳጉሜን ለምን ይጾማሉ ብለው ይጠይቃሉ። የጳጉሜ ወር በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት የዓለም ፍጻሜ መታሰቢያ ወር ተደርጋ ትታሰባለች። ጳጉሜ የዓመታት መሸጋገሪያ፣ ጨለማው የክረምት ወቅት ወደ ማብቂያና የሚያልፍበት እንደሆነ ሁሉ ዳግም ምጽአትም ከምድራዊ ወደ ሰማያዊ፣ ከጊዜያዊ ወደ ዘላለማዊ መሸጋገሪያ በመሆኑ ጳጉሜ የዕለተ ምጽአት ምሳሌ ናት። በዚህ ምክንያት የኦርቶዶክስ አማኞች የጳጉሜን ወር የበረቱ በሱባኤ ወይም ሱባኤ በመያዝ ሱባኤ የማይገቡት ደግሞ ጳጉሜን በጾም በጸሎት በስግደት ያሳልፋሉ። በገዳም ያሉ አባቶች ደግሞ ጳጉሜን በዝግ ሱባኤ ያሳልፋሉ። በእርግጥ ጳጉሜ ከሰባቱ አጽዋማት ውስጥ ባትካተትም ጳጉሜን በግዴታ ሳይሆን በውዴታ ብንጾም የበረታን ሱባኤ ብንይዝባት የቻልን በታቅቦ ብናሳልፋት ትልቅ በረከትና ጥቅም አለው። አንደኛ ጳጉሜን በፈቃዳችን በጾም በጸሎት በስግደት በሱባኤ ብናሳልፍ ጸጋና በረከት ያሰጠናል። ሁለተኛ ጳጉሜ የአዲስ ዓመት መቀበያ የዋዜማ ቀናት በመሆኗ አዲሱን ዓመት በጾም በጸሎት በሱባኤ ብንቀበል አዲሱ ዓመት የበረከት የረድኤት እንዲሁም የሥጋዊም የመንፈሳዊም የስኬት ዓመት ይሆንልናል። አዲሱን ዓመት በተለይም በዋዜማው በመዝናናት በመጨፈር በመጠጣት እና በመዘሞት ከምንቀበል በጸሎት ብንቀበል አዲሱ ዓመት የበረከት ዓመት ያሰብነው ያቀድነው እንደ እግዚአብሔር ፈቃድ የሚሳካበት ይሆናል። በገዳም ያሉ አባቶቻችን የጳጉሜን ወር መንፈሳዊ ጥቅም ስለሚያውቁ በፈቃዳቸው በታላቅ ሱባኤ ሆነው ስለ ሀገር፣ ስለ መጪው አዲስ ዓመት መልካምነት ፈጣሪን ይማጸኑበታል። እኛም የአባቶቻችን ልጆች ነንና እነሱ የሄዱበትን መንገድ ተከትለን እንደነሱ ልንጠቀም ያስፈልገናል። ወርሃ ጳጉሜን በጾም በጸሎት በስግደት የበረታን ጊዜው ያለን የተመቻቸልን ደግሞ በሱባኤ ብናሳልፍ እጅጉን እንጠቀማለን። በተለይ በአሁን ጊዜ እኛም ላይ ሀገራችንም ላይ ቅድስት ቤተ ክርስቲያናችንም ላይ የመጣው ፈተና እጅጉን ከባድ ነውና እግዚአብሔር እንዲታረቀን ለቅድስት ቤተ ክርስቲያናችንና ለሀገራችን ጽኑ ሰላምን አንድነት እንዲሰጥልን ወርሃ ጳጉሜን እንደ በፊቱ በመብላት በመጠጣት ሳይሆን በጾም በጸሎት ብናሳልፍ መልካም ነው። ጳጉሜን ለምን እንጠመቃለን? በመጠመቃችን ምን ጥቅም እናገኛለን የሚለውን ስንመለከት እንደሚታወቀው ብዙዎቻችን ወርሃ ጳጉሜን እንጠመቃለን። ጳጉሜን የምንጠመቅበት ዋናው ምክንያት ከሊቀ መላኩ ከቅዱስ ሩፋኤል ጋር የተያዘ ስለሆነ ነው። በዚህ በጳጉሜ ወር በዓለም ላይ ያሉ ውቅያኖሶች፣ ባህሮች፣ ወንዞች፣ ኩሬዎች፣ ጸበሎች፣ በአጠቃላይ ውሃዎች፣ ሰማይ ተከፍቶ በመላእክት የሚባረኩበት ስለሆነ ጳጉሜን የቻልን ጸበል ቦታ ሄደን
ويم باك بابي أتشين سأبل كلا زامهدن مهد باي متشن بيت أتشين وست بالوها بنتمك نبارك بتعلن كبشت أتشين من دين بتعلن ببقى جميس أبل إنكوان يسوى بشتا بشتا يالله أهل بشتاو يلقوال يمي قرمو قبريو كبقى جمي وديانو يمي تفاوننا يمي تفاون أهل يمي ليو بتلي زنقادا بقى جمي لينو بدن بيمي أستاوكو بابا بالم زنگادا نابودا كمسكرم وريانو يمياستا وكوي بالال يميكرم أباتو تشاتين باعمي سوست ليلي سدسات بتلي فافاتي على ونز وهاو سيكوم يايوتال كرم أباتو تشاتين ينن تامر لمايت باعمي سوست ليليت بتلي فافاتي على بيت تلك ونز دار هيدو يادرون أببر وهاو كتبلو سيكوم سامي سيكفتم يايون أببر باعمين بتليم باعمي سوست يليك أملاكو يكدوس روفايل عمتاوي كبرى بقالو سلوهنا بزيكن لك املاكو كدوس روفايل وهو تشيني مبارك بتنا لسو لجوج بفات عاريوس اقا دينتنا فوس يمياس ستبتكن سلوهنا بنتأمك كبشتاتشن الندن علن بمسعف كدوس بيوحانس ونجيل بمراف عمست كتر عراتلاي عندان ديجيزي يجيت عملاك ودمت أمك عيت وردو وهاون يعنى وتنبرنا እንግዲህ ከውሃ መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር ይላል የጌታ መልአክ ውሃውን ያናውጥ ነበር የተባለው ከሰማይ ወርዶ ውሃውን ይባርከው ነበር ለማለት ነው ውሃው የሚናወጠው የእግዚአብሔር መልአክ ውሃውን ሲባርከውና በመጠመቂያው ለፈውስ ደጅ የሚጠኑት ህሙማን ውሃው በመልአኩ መባረኩን የሚያውቁት ውሃው ሲናወጥ ነው ዛሬም እንደቀድሞ ليك أملاكو كدوس روفايل بألملا يالوتن ووچولو سلمي بارركاتشو بنتأمك باتشو نفوسالن كدوس روفايل بيچا سايحول ليلوچو كدوسان ملايكتن ووهاوني بارركوتان باقمي سوست يي بيچا يدلن ليك أملاكو كدوس روفايل ياسلم مدن نگرال يهم هولي جزي باقمي سوست ليليت تاوات كساتا ليا مامشانا يزنبال يي كساما يهونا يليك أملاكو يكدوس روفايل سابنو በልጅነታችን ጳግሜ 3ን ሩፋኤል አሳደገን ይያን እንጠመቃለን ጳግሜ 3 በዘነበውሃ መጠመቅ ትልቅ በረከትና ፈውስ ነው በነገራችን ላይ ለሰባት አመታት በደዌ ሰቃየ ነበረው ዮብም በዚህ ሳምንት ተጠምቆ ነው ከደዌ ዳ ነው የሚገርማችሁ በዚህ በከተማ ብዙም ሰለማይታወቅ ነው እንጂ በገጠርና በክፍለ ሀገር የቅዱስ ሩፋኤል ለት የዘነበው ዝናብ በቃይ ቀዳና ይቀመጣል በተቀዳው ጸበል ቡሃቃው ይረጭበታል በውሃው እህሉ ይቦካበታል ቤቱ ደጁ ይረጭበታል ይም የሚሆነው የቅዱስ ሩፋኤል ለት የዘነበው ውሃ የሰላቢ መንፈስን ስለሚያርቅ ነው የሰላቢ መንፈስ ከቤታችን የህል በረከት የሚያሳጣ ለአንዶር ያሰምነው ለሳምንት የማያዳርስ ለአመት ያለው በሶስት ወር እንዲያልቅ የሚያደርግ ክፉ መንፈስ ስላለ ይህንን ያርቀልናልና በጸበሉ በረከት እህል አስቤዛውን ያበረከተልናል እንደምታውቁት ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት ሶስተኛ ማይረግ ላይ ያለ ታላቅ ቅዱስ መልአክ ነው በመጀመሪያ ለተፈጥረት እግዚአብሔር 100 ነገደ መላእክት ፈጥሮ በ10 ከተማ ሲያኖራቸው ቅዱስ ሩፋኤል ራማ ላይ ነው ከነሰራዊቱ የሰፈረው ወይም የከተመው ቅዱስ ሩፋኤል በራማ መናብርት ተብሎ ለሚጠሩት 10 ነገድ አለቃ ወይም መሪ ሆኖ በእግዚአብሔር ተሹሟል በኋላም መጋቢያን በሚባሉ በ23ቱ ነገር ላይ ተሹማል በነገራችን ላይ የስሉስ ቅዱስን መንበር የሚያጥሩት 24ቱ ካህናት ሰማይ የሚባሉት የተመረጡት ከቅዱስ ሩፋኤል ነገድ ነው ስለዚህ ጳግሜ 3 የሊቀ መላእክት የቅዱስ ሩፋኤል ባለ ሲመት ወይም የሹመት ባሉ ነው ይህንንም ራሱ ሊቀ መላእክት ቅዱስ ሩፋኤል በመጽሐፈ ጦቢት በምዕራፍ 12 ቁጥር 15 ላይ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ በማለት ተናግሯል። የስሙንም ትርጉም ስንመለከት ሩፋ ማለት ሐኪም ማለት ነው። ኤል ማለት እግዚአብሔር ማለት ነው። ስለዚህ ሩፋኤል ማለት የእግዚአብሔር ሐኪም ማለት ነው ወይም እግዚአብሔር ሐኪም ነው ማለት ነው። ሌላው መልአከ ሰላም ወጥኢና ወይም የሰላምና የጤና መልአክ ይባላል። የሰው ልጆችን ከተያዙበት ከተላዩ በሽታዎች በጸሎቱ በአማላጅነቱ እንዲፈውስ ስልጣንና ጸጋ የተሰጠው ታላቅ መልአክ ነው ሩፋኤል ማለት የእግዚአብሔር ሐኪም ማለት መሆኑን ነብይ እግዚአብሔር ቅዱስ ሄኖክ
بمصحف هنوك بمراف 10 قطر 13 لاي ببشتها ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው በማለት እንዲሁም እዛ መጽሐፈ ሄኖክ ምዕራፍ 6 ቁጥር 3 ላይ በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው በማለት እግዚአብሔር ለቅዱስ ሩፋኤል በሰውነታችን ላይ የወጣውን ቁስልና ደዊ ይፈውዝ ዘንድ ስልጣን እንደሰጠው ሐኪም እንዳደረገው ነግሮናል። ቅዱስ ሩፋኤል በጸሎቱ በአማላጅነቱ የሥጋንም የነፍስንም ቁስል ይፈውሳል። እንዲሁም ፈታይ ማጸን ይባላል። እንኳን በመጥ የተያዙትን ሴቶች እናቶች ቀርቶ ላሞች ሌሎችም እንስሶች ምጥ ሲጸናባቸው ባለቤቶቻቸው ስሙን ከጠሩት ይፈታቸዋል። ይህ መልአክ በተለይ ለሴቶች እጅጉን ረዳታቸው ነው። ከጸነሱበት ጊዜ አንስቶ እስኪወልዱ አይለያቸውም። በተለይ በርግዝናቸው ጊዜ ስሙን እየጠሩ መልኩን እየጸለዩ ጸበሉን እየጠጡ እየተዳበሱ ከተማጸኑት ጭንቀታቸውን ያርቃል። በማህፀን ልጃቸውን ይባርካል ይጠብቃል በሰላምም ያዋልዳቸዋል። ለስም አጠራሩ ክብር ምስጋና ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ ቅዱሳን ሐዋርያት ጌታችንን ስለ ቅዱስ ሩፋኤል እንዲያሳውቃቸው ክብሩንም እንዲገልጽላቸው ጠየቁት። ጌታም ቅዱስ ሚካኤልን ቅዱስ ገብርኤልን ቅዱስ ሩፋኤልን እንዲመጡ አዘዛቸው። እነሱም መጡ። ቅዱስ ሚካኤልና ቅዱስ ገብርኤል ስለራሳቸው ከተናገሩ በኋላ ጌታም ቅዱስ ሩፋኤልን ክብርህን ነገራቸው አለው። ቅዱስ ሩፋኤልም ለጌታ ሰግዶ ለሐዋርያት ብዙ ምስጢር ነገራቸው። በተለይ ስሙን ለሚጠሩ መታሰቢያውን ለሚያደርጉ በጸሎቱ ለሚማጸኑ እንደማይለያቸው እንደሚረዳቸው ክብር እንደሚያሰጣቸው ለሐዋርያት ነግሯቸው ወደ ሰማይ አድርጓል። ቅዱሳን ሐዋርያትም በወቅቱ ወንጌልን ሲያስተምሩ ስለ ቅዱስ ሩፋኤል ክብርና በሱ የሚገኘውን መላእካዊ እርዳታ ለመመናኑ በደንብ አስተምሯል። ቅዱስ ሩፋኤል ልቦናን ደስ የሚያሰኝ ባለመድኃኒት ፈዋሽ የጸሎት መዝገብ መክፈቻ የተሰጠው በዙፋን ላይ በክብር የሚቀመጡ መላእክት መሪ የሰውንም ይሁን የእንስሳትን ማህፀን የሚፈታ አዋላጅ አማላጅ የሆነ ታላቅ መልአክ ነውና እንጠቀምበት። ወዳጆቼ የቅዱስ ሩፋኤል ቀን የዘነበውን ዝናብ በቃ ቀርታችሁ አስቀምጡ። ያንንም ጸበል ቤታችሁን ደጃችሁን እንዲሁም የሥራ ቦታችሁን እርጩት። እየቆጠባችሁ እህል ስታበቁ አብኩበት ጠጡት ተጠመቁበት። ብዙ በረከትና ፈውስ ታገኙበታላችሁ። እህልና ገንዘብ የሚሰልብባችሁንም የሰላቢ መንፈስ ያርቅላችኋል። ውጭ አገር ያላችሁ እህት ወንድሞቼ ጸበል መጠመቅ ስለማይመቻችሁ ውሃ አቅርባችሁ ጳጉሜ 3 ቀን የበረታችሁ የቅዱስ ሩፋኤልን ድርሳንና መልኩን ጸልያችሁ ያልቻላችሁ የቅዱስ ሩፋኤልን መልኩን ውሃው ላይ ጸልያችሁ አምላከ ቅዱስ ሩፋኤል ባርክልኝ ሊቀ መላእክቱ ቅዱስ ሩፋኤል ባርክልኝ ብላችሁ ካህን ካለ በካህን ተጠመቁ ካህን ከሌለ ቅዱስ ሩፋኤል አንተ አጥምቀኝ ብላችሁ ራሳችሁ ላይ አፍስሱት ልጆቻችሁ ላይ አፍስሱት ወይም ተጠመቁበት ጠጡት። ጳጉሜን መጠመቅ ከጥንት አባቶቻችን ጀምሮ የነበረና በየአመቱ ጳጉሜን መጠመቅ የሚናፈቅ ጊዜ ስለሆነ ተጠቀሙበት። ጳጉሜ 3 ርሆተ ሰማይ ነው። ሰባቱ ሰማያት ይከፈታሉ ጸሎታችን በሙሉ ያርጋል። ጳጉሜ 3 ርሆተ ሰማይ ይባላል። ርሆተ ሰማይ ማለት የሰማይ መከፈት ማለት ነው። ይህም የሰማይ መስኮቶች ወይም ደጆች የሚከፈቱበት ዕለት ነው። ርሆተ ሰማይ ወይም የሰማይ መከፈት ሲባል በሰማይ መከፈትና መዘጋት ዶሮበት ሳይሆን ቅዱሳን መላእክት የሰው ልጆች ጸሎት ልመና ያለ ከልካይ ወደ እግዚአብሔር የሚያሳርጉበት ቀን ስለሆነ ነው። እንዲሁም ሊቀ መላእክቱ ቅዱስ ሩፋኤል የአመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ ነው ርሆተ ሰማይ የተባለው። በርግጥ በንስሐው ለሚጸልይ ሰው ለርሱ ሁሌም የሰማይ ደጅ የተከፈተ ነው። ከአመት ተለይታ ጳጉሜ 3 የሰማይ መስኮቶች ወይም ደጆች በሙሉ ተከፍተው የምዕመናን ጸሎት በተለየ ሁኔታ የሚያርግበት ጊዜ እንደሆነ ሊቃውንተ ቤተክርስቲያንም ይነግሩናል። ስለዚህ በዚህ ቀን ማለትም ጳጉሜ 3 ያስለመርናቸውን ጸሎቶች አንዳንዶቻችንም ያቋረጥናቸውን ጸሎቶች በርትተን ብንጸልይ ቀድመ እግዚአብሔር ይደርሳል። ባጭሩ ይህ ቀን የአመት ታላቅ የጸሎት በረከት ቀን ነው። በዚህም ቀን የጸለይነው ጸሎቶች ሊቀ መላእክቱ ቅዱስ ሩፋኤልና ቅዱሳን መላእክት ቀድመ እግዚአብሔር ያሳርጉልናል። በዚህ ዕለት የእግዚአብሔር ምሕረትና ቸርነት ለሰው ልጆች የሚወርድበት ታላቅ ዕለት ነው።
አባቶቻችን እንደሚነግሩን ከሆነ ጳጉሜ 3 ከሌሊቱ 6 ሰዓት ጀምሮ ያስለመዱትና ሌሎችንም ጸሎቶች ሲጸሉ ያድራሉ። ስለዚህ እኛም እንደነሱ ማድረግ ባንችል የበረታ ሌሊት 6 ሰዓት የቻልን ሌሊት 9 ሰዓት ተነስተን ጸሎት ልንጸልይ ይገባል። ስለዚህ ጳጉሜ 3ን በጉጉት ጠብቁ። ጳጉሜን መጠመቅ መተትና ድግምትን ይሽራል የሚለውን ስናይ የወለላይቱ እመቤት ልጆች እንደምታውቁት ያለንበት ጊዜ አጋንንት ተፈቶ የተለቀቀበት ሰው በከፋት ካጋንንት ያልተናነሰበት አንዳንዴም የሚበልጥበት ጊዜ ላይ ነው ያለነው። በተለይ ብዙ ምዕመናን በመተት በድግምት እንደላቾ ተወስዶ ህይወታቸው ባዶ እየተደረገ ነው። አጋንንት ጎታቾችና መተት መታቾች ጳጉሜን በሰው ላይ የሚመተቱበት መተት የሚያድሱበት ስለሆነ ጸበል በርትተን ብንጠመቅ እድሳታቸው ይሻራል፣ መተታቸውም ይከሽፋል። ስለዚህ በዚህ ቦራ ጳጉሜ በመተትና በድግምት የምትሰቃዩ ወገኖቼ በርትታችሁ ጸበል ተጠመቁ፣ ጠጡ። ምክንያቱም አመቱ ሙሉ በድላችን ሲመተት ወደኛ ህይወት ሲጎተት የነበረው አጋንንት ጳጉሜን በርትተን ከተጠመቀን አጋንንቱ አዲሱን አመት አይሻገርም። በተመተተብን መተትና በበላኑ ድግምት ውስጣችን በተለይ ሆዳችን እንዲሁም መላ አካላችን ላይ ደዌ ሆኖ የተቀመጠውን አጋንንት ይለቀናል። ውስጣችን ያለው የደዌ መተትም ይሻራል። እንዲሁም በአውደ አመት መስከረም አንድ ቀን በቅዱስ ዮሐንስ ስም አስታከው ዛራንጋሾች ለዛር ደም የሚያፈሱበት የሚገብሩበት ባለቡረንትቻዎች እንዲሁም አድባራው ጋር ይያሉ በዛር ስም ተሰብስቦ የሚበሉበት ጊዜ ነው። አዲሱን አመት ደም በማፍሰስ ለዛር በመገበር ስለሚቀበሉ ጸበል መጠመቅ ከነዚህ ችግር እናመልጣለን። በተለይ ቤተሰባችሁ በቅዱስ ዮሐንስ የሽፋን ስም ለአውደ አመት ነው፣ ለአድባር ነው፣ አዲሱን አመት ለመቀበል ነው፣ የእናት አባታችን የአያቶቻችን አምላክ እንዳይጣላን ነው፣ በአዲሱ አመት ጠላታችን ደሙ እንዲፈስ ነው ደም የምናፈሰው፣ የእኛን ጦስ ይዞ እንዲሄድ ነው በማለት ገብስ ማወሰራ ባለነጠላ ዶሮ ነጭ ቀይ በግ እያሉ ያረዱትን አትብሉ። እያወቃችሁ በዮሐንስ ስም ለዛር የተገበረውን ብትበሉ በደም የገባውን ዛር በጸበል ለማስወጣት ትቸገራላችሁ። በቤታችሁ በአካባቢያችሁ እንደዚህ አይነት ክፉ ልማድ ካለ ተቃወሙ፣ ለማስተማር ሞክሩ። የእነሱ ዳ ነው ነገ ለእናንተ የሚተርፈው። በተረፈ ይህችን ወርሃ ጳጉሜን እንደ አባቶቻችን እንድንጠቀምበት አምላከ ቅዱስ ሩፋኤል ይርዳል። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ድንግል ስንላት ጌታን ወልዳ የተገኘች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች መንበረ ፀሐይ መንበረ ሥላሴ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ድንግል ማርያም ምስጋና ይድረሳት። አሜን።